በሰሜን ሸዋ ዞን ከ8000 በላይ ተማሪዎች የከፍተኛ ትምህርት መግቢያ ፈተና ለመውሰድ በዝግጅት ላይ መሆናቸውን የዞኑ ትምህርት መምሪያ አስታውቋል። ፈተናው በሁለት ዙር የሚሰጥ ሲሆን የዞኑ ተፈታኝ ተማሪዎች በወሎና በደብረ ብርሃን ዩኒቨርሲቲዎች ፈተናቸውን ይወስዳሉ ነው የተባለው። ፈተናው ስኬታማ ይሆን ዘንድ የሁሉንም ርብርብ ይጠይቃል ያለው መምሪያው ባለድርሻ አካላት ኃላፊነታቸውን እንዲወጡም አሳስቧል። ኤልያስ ፈጠነ ዝርዝሩን አዘጋጅቶታል። በኢትዮጵያ የትምህርት ስርዓት ላይ መንግስት ለውጥ ያመጣል ብሎ ያሰበውን ማሻሻያ መተግበር ከጀመረ አመታት እየተቆጠሩ ነው። በተለይም ከፈተና ስርዓቱ ጋር የተያያዙ ጉዳዮች መሰረታዊ ማሻሻያ ከተደረገባቸው መካከል ቀዳሚው ነው። በአማራ ክልል ባለው የጸጥታ ችግር ምክንያት የትምህርት ዘርፉ ላይ ከፍተኛ መሰናክል ገጥሞታል። የሰሜን ሸዋ ዞን ትምህርት መምሪያ እንደሚለው በ2016 ዓ.ም የከፍተኛ ትምህርት መግቢያ ፈተና የሚወስዱ ተማሪዎችን በጸጥታ ችግር መካከልም ቢሆን የማዘጋጀት ስራዎች ሲሰራ ቆይቷል ብሏል። የዘመኑን የትምህርት ይዘቶች በመሸፈን በኩል ትምህርት ተቋማትና ወረዳዎች የሚችሉትን ያክል ጥረት አድርገዋል። ኃይል በማሰባሰብ የሙሉ ቀን ትምህርት በማዘጋጀት የቲቶሪያል ትምህርት በአግባቡ እንዲደርሳቸው በማድረግ ትምህርት ቤቶች የሞዴል ፈተና አዘጋጅተው እንዲሰጡ በማድረግ ተማሪዎችን ለውጤት እያዘጋጁ ያሉበት ሁኔታ ነው ያለው። እንግዲህ የፈተና ጊዜው እየቀረበ በመሆኑ ከሰኔ 30ና ሐምሌ 1 ወደ ደብረ ብርሃን ዩኒቨርሲቲና ሁለት ወረዳዎች አንጾኪያና ግሼ ኮምቦልቻ ካምፓስ ወሎ ዩኒቨርሲቲ ያስገባሉ ማለት ነው። በዞኑ በሁለት ዙር በሚሰጠው ፈተና 8617 ተማሪዎች ፈተናውን ይወስዳሉ ነው የተባለው። ለዚህም አስፈላጊውን ዝግጅት ማድረጉን ያስታወቀው መምሪያው በወሎ ዩኒቨርሲቲና በደብረ ብርሃን ዩኒቨርሲቲ ፈተናውን እንዲወስዱ ሁሉን አቀፍ ዝግጅት ተጠናቋል ነው የተባለው። በዘንድሮ ዓመት ተማሪዎች መፈተን ያለባቸው ተገቢውን የትምህርት ይዘት ሲያጠናቅቁ ብቻ ነው። ሁለት አማራጮች ስላሉ ማለት ነው። የመጀመሪያው ዙር ላይ መፈተን እንደ መፈተን አድቫንቴጅ አለው። ነገር ግን ደግሞ በተገቢው ፖርሽኑ ካልተሸፈነ ሁለተኛ ዙር አማራጭን ተጠቅመን መፈተን ያለባቸው በእኛ ዞን ታሪክ 12ኛ ክፍል ላይ ተመዝግቦ ትምህርቱን እየተማረ በዚህ አስቸጋሪ ሁኔታ በዚህ ፈተና ውስጥ ሆኖ ተማሪዎች እንዲፈተኑ የምናደርግበት ሂደት በግፊት ሳይሆን በተማሪዎች ፍላጎትና በወላጆች ፍላጎት ጭምር መሆን መቻል አለበት። አሚኮ በዞኑ የተለያዩ ትምህርት ቤቶች ላይ ያሉ ተፈታኝ ተማሪዎችን ስለ ዝግጅታቸው ጠይቋል። የመሀል ሜዳ ሁለተኛ ደረጃና የጊናገር ሁለተኛ ደረጃ ትምህርት ቤት ተማሪዎችም አስፈላጊውን ዝግጅት ስለማጠናቀቃቸው ነግረውናል። ያው እኛ ትምህርት ቤት የመማር ማስተማር ሁኔታ በተረጋጋ ሁኔታ እንድንማር ሆኗል። በተጨማሪም ደግሞ ቲቶሪያሎችን በመስጠት በተለይ ቅዳሜና እሁድ ቲቶሪያሎችን በመስጠት በመከለስ እነሱን ጥያቄዎች እንድንሰራ በማድረግ በጣም ብዙ ወርክሽት ሰጥተውናል። ያለው ነገር ከትምህርት ቤቱ አንጻር በበቂ ሁኔታ የኃላፊነት ተወጥቷል ብዬ አስባለሁ። ትምህርት ቤቱ ያው የሚቀረው እኛ ነው። እኛ ደግሞ ይህንን ለማድረግ ጥረት እያደረግን ነው። ፈተናው እንዳጠቃላይ በፌዴራል ደረጃ በመሆኑ ከኋላ ያልተማርናቸው ፖርሽኖች ካሉ ይኖራሉ፣ በኮቪድ ምክንያት ማለት ነው። ያላደረስናቸው ፖርሽኖች ስላሉ እነሱን እየከለሱልን፣ እናም ደግሞ በእኛም ጥረት እያደረግን እየተማርን እየጠበቅን ነው። በዞኑ አራት ወረዳዎች በትምህርት ዘመኑ መሸፈን ያለባቸውን የትምህርት ሽፋን ማድረስ ባለመቻላቸው በሁለተኛ ዙር ፈተናውን እንዲወስዱ እንደሚደረጉ የመምሪያው ኃላፊ ጸጋይ እንግዳወርቅ ተናግረዋል። በሚሰጠው ፈተናም ባለፉት ዓመታት በዞኑ ከተመዘገበው ውጤት የተሻለ ለማስመዝገብ እድል ስለመኖሩ አስረድተዋል። በእኛ ዞን ነባራዊ ሁኔታ የባለፈው ዓመት አፈጻጸምን ወስደን ስናየው ከሀገር አቀፉም ከክልሉም አማካይ በላይ ነው፣ እውነት ለመናገር ማለት ነው። ያ ማለት ግን ሙሉ በሙሉ የእኛ ዞን የተሻለ ነው ማለት አይደለም። በችግር ውስጥ ያለ ነው። ስለዚህ በዘንድሮ ዓመት የምንጠብቀው ከሀገር አቀፉም ከክልል አቀፍ አማካይ በላይም ውጤት ማስመዝገብ አለብን ብለን ነው አቅደን እየሰራን ያለ ነው። ያ ማለት ሁሉም የተፈተኑ ተማሪዎች 50ና ከዛ በላይ ውጤት ያመጣሉ በሚለው ትልቁ ግብ መነሻ አድርገን ነው የምንሰራው። ነገር ግን ደግሞ በዋናነት በሀገር አቀፍም ደረጃ በክልል አቀፍም ደረጃ ባለው አማካይ በታች መሆን መቻል የለበትም እንደ ዞን ያቀድ ነው ማለት ነው። በዞኑ ሁሉም አካባቢዎች ላይ ያሉ ተፈታኝ ተማሪዎች ወደ ፈተና ማዕከል የማሰባሰብና ፈተናውን በሰላማዊ መንገድ ለመስጠት ተማሪዎች፣ ወላጆችና ሌሎች የሚመለከታቸው አካላት ርብርብ እንዲያደርጉም ጥሪ ቀርቧል።